ዛሬ እስኪ የሰው ገንዘብ እየቆጠረን እንዝናና። የማንን ገንዘብ እንዳትሉኝ። የቱጃሮች መናገሻ ከተባለችው ኒውዮርክ እስከ አዲስ አበባ የሚሊየነሩንና ቢሊየነሩን ገንዘብ ስንቆጥረን እንውላለን። መቼም ኮከብ ከመቁጠር ይሻላል። ታዲያ የሰው ሀብት መቁጠር ምኑ ያዝናናል ካላችሁኝ፣ እውነት ብላችኋል። የሰው ወርቅ አያደምቅም። ግን ባያደምቅስ ጥሩ አያስመኝም? መልካም መልካሙን መስማት መልካም ለማሰብ የመጀመሪያው እርምጃ እኮ ነው። እግረ መንገዳችንንም ሐሳባችሁ እንዲሰምር፣ ውጥናችሁ እንዲቀና፣ ቤታችሁ በሀብት እንዲባረክ መልካም ምኞት እንገላለጻለን። ሀበሻ በተረቱ እንዲህ ይላል፣ እጅህን ከባህር አግባ፣ ብታገኝ አሳ ታወጣለህ፣ ባታገኝ ታጥበ ትወጣለህ። ስለዚህ በሐሳባችሁ ያለውን ሁሉ ደፍራችሁ ሞክሩት። እጃችሁን በድፍረት ከባህሩ ጥለቁ። እመኑኝ፣ በለስ ከቀናችሁ አሳውን ትይዙታላችሁ። ባይቀናችሁ እንኳ እጃችሁ ታጥቦ ነጽታችሁ ትወጣላችሁ። በዛሬ መሰናዷችን እጃቸውን ከባህር ሰደው አሳ ስለያዙ ሚሊየነሮችና ቢሊየነሮች መረጃ እንለዋወጣለን። ከዓለማችን ከተሞች አብዛኛው ቢሊየነርና ሚሊየነር የት ይኖራል? ቱጃሮቹ በብዛት የሚኖሩባቸውን 20 ከተሞች እንነግራቸዋለን። ከዛ በማስቀጠል የፎርብስን ጓዳ በርብረን ስላገኘናቸው 5 ኢትዮጵያዊ ቱጃሮች እንነግራቸዋለን። ለሁሉም አብራችሁን ቆዩ። በዓለማችን ላይ ከ10,000 በላይ ከተማዎች አሉ። ከነዚህ መሃል የታደሉት በደግ ደጉ ሲታወቁ፣ የተረገሙት ደግሞ በክፉ ክፉ ይነሳሉ። አንዳንዶቹ በምቾታቸው ሲጠሩ፣ አንዳንዶቹ በአስፈሪነታቸው ይወሳሉ። ለዛሬ የተረገሙትን እንተዋቸውና ሀብታም በማኖር የሚታወቁ 20 ከተሞችን እናስታውሳችሁ። ከዓለማችን ቢሊየነሮች ውስጥ 543ቱ የሚኖሩት በ20 ከተሞች ውስጥ ሲሆን የአሜሪካዋ ኒውዮርክ 340,000 ሚሊየነሮችና 59 ቢሊየነሮች መኖሪያ በመሆን ቀዳሚ ተመራጭ ከተማ ተብላለች። የጃፓኗ መዲና ቶኪዮ ደግሞ 305,000 ሚሊየነሮችና 12 ቢሊየነሮች ይኖሩባታል። ሌላኛዋ የአሜሪካ ሳን ፍራንሲስኮ ከተማ 276,000 ሚሊየነሮችና 26 ቢሊየነሮችን በማኖር ሶስተኛዋ የባለጸጋዎች መኖሪያ ከተማ ናት። የእንግሊዝ መዲና የሆነችው ለንደን ከተማ 4ኛዋ የዓለማችን ባለጸጋዎች መኖሪያ ስትሆን 272,400 ሚሊየነሮችና 38 ቢሊየነሮች ይኖሩባታል። ከእስያ አህጉር ደግሞ ቀዳሚዋ የባለጸጋዎች መኖሪያ ምርጫ የሆነችው ሲንጋፖር ስትሆን 250,000 ሚሊየነሮችና 62 ቢሊየነሮች ይኖሩባታል። ሌላኛዋ የአሜሪካ ከተማ በሆነችው ሎስ አንጀለስ ደግሞ 192,000 ሚሊየነሮችና 34 ቢሊየነሮች እንደሚኖሩባት ተገልጿል። እንዲሁም በቺካጎ ደግሞ 160 ሚሊየነሮችና 28 ቢሊየነሮችን ታኖራለች። የዓለማችን ሁለተኛዋ ባለግዙፍ ኢኮኖሚ ባለቤት ሀገር የሆነችው የቻይና መዲና ቤጂንግ ደግሞ 131,000 ሚሊየነሮችና 44 ቢሊየነሮች ይኖሩባታል ተብሏል። ሌላኛዋ የቻይና የቴክኖሎጂ ከተማ በሆነችው ሻንጋይ ከተማ ደግሞ 130,000 ሚሊየነሮችና 42 ቢሊየነሮች እንደሚኖሩባት ተገልጿል። የአውስትራሊያዋ ሲድኒ ደግሞ 129,000 ሚሊየነሮችና 16 ቢሊየነሮች፣ እንዲሁም ሆንግ ኮንግ 125 ሚሊየነሮችና 28 ቢሊየነሮች ይኖርባቸዋል ተብሏል። የጀርመኗ ፍራንክፈርት ደግሞ ከአውሮፓ ከተሞች ውስጥ በባለጸጋዎች የምትወደድ ከተማ ስትሆን 117,000 ሚሊየነሮችና 17 ቢሊየነሮች፣ እንዲሁም ዙሪክ ከተማ ደግሞ 105 ሚሊየነሮችና 12 ቢሊየነሮች ይኖሩባታል። የደቡብ ኮሪያ መዲና ሲዮል፣ ሜልቦርን፣ ጄኔቫ እና ፓሪስ ከተሞች በተጨማሪነት የዓለማችን ባለጸጋዎች ለኑሯቸውና ስራቸው የሚመርጧቸው ከተሞች እንደሆኑ ተገልጿል። ኒውዮርክ ከተማ በአጠቃላይ 3 ትሪሊየን ዶላር ሀብት ያላቸው ባለጸጋዎች የሚኖሩባት ሲሆን፣ ቶኪዮን በአክሲዮንና ኢንሹራንስ ዘርፍ የተሰማሩ የዓለማችን ባለጸጋዎች ይመርጧታል። ውድ ቤተሰቦች፣ እርሶስ ሐሳቦ ሰምሮ ዓለሞ ሞልቶ ቤቶ በሀብት ቢትረፈረፍ ለኑሮ የሚመርጡት ከተማ የትኛው ነው? መልሱን እየነገሩን እኛ ከፎርብስ መጽሔት ላይ ያገኘናቸውን 5 ኢትዮጵያዊ ሚሊየነሮችና የሀብታቸውን ምክንያት እናጫውታችሁ። ነገር ግን ውድ ቤተሰቦቻችን፣ ልብ እንድትሉልን የምንሻው ፎርብስ ለመጀመሪያ ጊዜ ይህን መረጃ ያወጣው በፈረንጆቹ 2017 ሲሆን ከዚያ በኋላ አዲስ ጥናት ስለማሰራቱ መረጃው የለንም። የ2017ቱ መረጃ እነሆ።
ከአምስቱ የኢትዮጵያ ቁንጮ ባለጸጎች መሃል በቅባት እህሎች ንግድ ላይ የተሰማሩት አቶ በላይነ ክንዴ ከ60 ሚሊዮን ዶላር በላይ በማስመዝገብ ቀዳሚው ቱጃር ሊሆኑ በቅተዋል። በፎርብስ አምስት የኢትዮጵያ ቢሊዮነሮች ዝርዝር ውስጥ አንዲት ሴት ባለጸጋም ተካተዋል። በአምስተኛ ደረጃ ላይ የሰፈሩት ወይዘሮ አኪኮ ሲዩም አምባይ ኦርቼድ ቢዝነስ ግሩፕ በተሰኘው ግዙፍ የኮንስትራክሽን ኩባንያቸው ከ50 ሚሊዮን በላይ ሀብት አካብተዋል ተብሏል። እነሆ ከ50 ሚሊዮን ዶላር በላይ አላቸው የተባሉ ቱጃሮች ስም ዝርዝር። አንደኛ፣ አቶ በላይነ ክንዴ። የሀብት ምንጫቸው የግብርና ውጤት የሆኑ ሸቀጣሸቀጦች ንግድ ሲሆን በላይነ ክንዴ አስመጪና ላኪ በተሰኘው ኩባንያቸው አማካኝነት በአመዛኙ በቅባት እህሎች ንግድ ላይ ተሰማርተው በ2016 እንደ አውሮፓውያን አቆጣጠር ከ60 ሚሊዮን ዶላር በላይ ማግኘታቸው ተጠቁሟል። በ1997 ዓመተ ምህረት የተመሰረተው ኩባንያቸው በኢትዮጵያ ግዙፉ የግብርና ውጤቶች ንግድ ድርጅት ነው ተብሏል። የቅባት እህሎችን ብቻ ወደ ውጭ በመላክ ስራውን የጀመረው ኩባንያቸው ዛሬ ለውዝና ጣፋጭ ፍራፍሬዎችን ጭምር ለውጭ ገበያ እንደሚልክ ፎርብስ ጠቁሟል። ከተመሰረተ ከ15 ዓመት በላይ ያስቆጠረው ኩባንያው በትራንስፖርት ዘርፍም ተሰማርቶ ከመቶ በላይ የፈሳሽና ደረቅ ጭነት ተሽከርካሪዎች ባለቤት መሆን ችሏል ተብሏል። የበላይነ ክንዴ አስመጪና ላኪ ድርጅት ባለቤትና ዋና ስራ አስፈጻሚ አቶ በላይነ ክንዴ ላለፉት 15 ዓመታት የቅባት እህሎችን ወደ ተለያዩ ሀገራት በመላክ ለሀገራቸው የውጭ ምንዛሬ በማስገኘት ረገድ ከፍተኛ አስተዋጽኦ አበርክተዋል። ለዚህ አስተዋጽኦአቸውም ከፕሬዝዳንት ዶክተር ሙላቱ ተሾመ የተበረከተላቸውን የማበረታቻ ዋንጫን ጨምሮ በኢትዮጵያ ንግድ ባንክ በተደጋጋሚ ተሸልመዋል። የሰሊጥ ምርት ወደ የተለያዩ የውጭ ሀገራት በመላክ ከፍተኛ የውጭ ምንዛሪ ለሀገሪቱ በማስገኘት በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን ድርጅታቸው ከፍተኛውን የውጭ ምንዛሪ ማስገኘት ችሏል። በ2007 ዓመተ ምህረት ብቻ ሰሊጥን ለውጭ ገበያ በማቅረብ ከ47 ሚሊዮን ዶላር በላይ ያስገኘ ሲሆን የተለያዩ ምርቶችን ለውጭ ገበያ በማቅረብ በጥቅሉ 60 ሚሊዮን ዶላር ለሀገሪቱ የውጭ ምንዛሪ ያስገኝቷል ተብሏል። የንግድና ኢንቨስትመንት ኩባንያ የሆነው በላይነህ ክንዴ ሶስተኛውን ባለኮከብ ሆቴል ከአዲስ አበባ በ549 ኪሎ ሜትር ርቀት ላይ በምትገኘው ባህር ዳር ከተማ ገንብቷል። ከዚህ ግዙፍ ሆቴል በተጨማሪ በላይነህ ክንዴ በአዲስ አበባና በአዳማ የሁለት ሆቴሎች ባለቤት ነው። የመንግስት የነበረውን አዳማ ራስ ሆቴልን በ41 ሚሊዮን ብር በመግዛት በሁለቱም ሆቴሎች አዳዲስ ፕሮጀክቶች ቀርጿል። አዳማ ራስ ሆቴልንና ኢትዮጵያ ሆቴልን ከመንግስት እንደተረከበ በ30 ሚሊዮን ብር ወጪ በማደስ ወደ ስራ ገብቷል። በአዳማ ራስ ሆቴል ላይ ተጨማሪ 175 ሚሊዮን ብር ወጪ በማድረግ የማስፋፊያ ግንባታ ያካሄደ ሲሆን ሁለቱ ባለ6ና ባለ7 ፎቅ ህንፃዎች በመጠናቀቅ ላይ መሆናቸው ታውቋል። ግንባታው ሲጠናቀቅም አዳማ ራስ ተጨማሪ 100 መኝታ ክፍሎች የሚኖሩት ሲሆን ደረጃውም ባለ4 ኮከብ ይሆናል ተብሏል። የአዲስ አበባውን ኢትዮጵያ ሆቴል በማፍረስም ባለ63 ፎቅ ግዙፍ ሆቴል የመገንባት እቅድ አላቸው ኢትዮጵያዊ ቢሊዮነር በላይነህ ክንዴ። ሁለተኛ፣ አቶ ቴዎድሮስ አሸናፊ። የሀብት ምንጫቸው በዋናነት የነዳጅ ንግድ ሲሆን አቶ ቴዎድሮስ አሸናፊ የአምቦ የማዕድን ውሃ ኩባንያ ሊቀመንበርና ባለድርሻም ናቸው። ባለድርሻ የሆኑበት አምቦ ውሃ በሀገሪቱ የማዕድን ውሃ ገበያውን የሚመራ ግዙፍ ኩባንያ ሲሆን ባለሀብቱ ከዚህ ኩባንያ ዳጎስ ያለ ገቢ እንደሚያገኙ ተጠቁሟል። አቶ ቴዎድሮስ በምስራቅ አፍሪካ ግዙፍ የተባለውን ሳውዝ ዌስት ኢነርጂ የተሰኘ ኩባንያ አቋቁመው በጅግጅጋ አካባቢ ከ350 ሺህ ኪሎ ሜትር በላይ ስፋት ባለው ቦታ ላይ በነዳጅ ማውጣትና ፍለጋ ላይ ተሰማርተዋል ተብሏል። ፎርብስ የባለሀብቱን የሀብት መጠን በአሃዝ አልገለጸም። ሶስተኛ፣ ቡዛየው ቢዛኑ። የኢስት አፍሪካ ሆልዲንግ ኩባንያ ሊቀመንበርና ከፍተኛ ባለድርሻ መሆናቸው የተገለጸው አቶ ቡዛየው የሀብት ምንጫቸው የተለያዩ ንግዶች ናቸው ተብሏል። ኢስት አፍሪካ ሆልዲንግ በኢትዮጵያ ውስጥ የሚገኙ ኩባንያዎች በመሪነት እንደሚቀመጥ የጠቆመው ፎርብስ ኩባንያው የተሰማራባቸውን ዘርፎች ሲገልጽ የተለያዩ የቤት ውስጥ መገልገያ አላቂ እቃዎች ምርት፣ የሻይ ቅጠል ልማት፣ የማተሚያ ኢንዱስትሪ፣ ትራንስፖርት፣ ሪል ስቴት፣ የሲሚንቶ ማምረትና የከሰል ድንጋይ ማዕድን ማውጣት መሆኑን ጠቁሟል። አራተኛ፣ አቶ ከተማ ከበደ። በሙስና ተጠርጥረው የፍርድ ሂደታቸውን ለሶስት ዓመታት ገደማ በማረሚያ ቤት ሆነው የተከታተሉት አቶ ከተማ ከበደ በበርካታ የንግድ ዘርፎች ተሰማርተው የሚገኙ ሲሆን የሀብት መጠናቸው ከ50 ሚሊዮን ዶላር እንደሚልቅ ተጠቁሟል።
አቶ ከተማ ከበደ ኬኬ ሐላፊነቱ የተወሰነ የግል ማህበር በተሰኘው ኩባንያቸው በዋናነት ብርድ ልብስ እያመረቱ በመላው አፍሪካና በሰሜን አሜሪካ ከፍተኛ የገበያ ድርሻ ፈጥረዋል ተብሏል። በተጨማሪም በቃጫ ድርና ማግ ምርት እንዲሁም በከባድ ማሽነሪዎች ንግድ ላይ መሰማራታቸውን የጠቀሰው ፎርብስ የማዕድን ማውጫ መሳሪያዎችንም ወደ ሀገር ውስጥ እንደሚያስገቡ ጠቁሟል። ባለሀብቱ በኮንስትራክሽን በመንገድ ግንባታና ጥናት የተሰማሩ ሲሆን በሀገሪቱ ከሚታወቁ የቡና ጥራጥሬና ቅመማ ቅመም ላኪ ነጋዴዎች አንዱ መሆናቸው ታውቋል። አምስተኛ፣ ወይዘሮ አኪኮ ስዩም አምባዬ። ዋነኛ የሀብት ምንጫቸው የኮንስትራክሽን ዘርፍ መሆኑን የጠቆመው ፎርብስ በኢትዮጵያ ካሉ ሴት ባለሀብቶች በቁንጮነት ተጠቃሽ ናቸው ብሏል። ኦርቼድ ቢዝነስ ግሩፕ የተሰኘው ግዙፍ የኮንስትራክሽን ኩባንያቸው በመንገድ ግንባታ፣ በኮንስትራክሽን ቁሳቁሶች አቅርቦት እንዲሁም የኮንስትራክሽን መሳሪያዎችን በማከራየት ስራ ላይ ተሰማርቶ ባለሀብቷን ከ50 ሚሊዮን ዶላር በላይ እንዲያካብቱ አድርጓል ብሏል። ፎርብስን ለቆየና ለማይታደስ መረጃው እያመሰገንን በመጪዎቹ ወራት አዲስ የመረጃ ለውጥ ካለ ተከታትለን እንደምናቀርብላችሁ ከወዲሁ ቃል እንገባለን። ውድ የቻናላችን ቤተሰቦች፣ ከመሰነባበታችን በፊት ግን የዛሬ መሪ ቃላችንን ዳግም ማስታወስ እንፈልጋለን። እጅህን ከባህር አግባ፣ ብታገኝ አሳ ታወጣለህ፣ ባታገኝ ታጥበህ ታወጣለህ። በሐሳባችሁ ያለውን ሁሉ በድፍረት ሞክሩ። እጆቻችሁን ወደ ባህሩ ጥለቁ። አሳው ቢጠፋ ታጥቦ መውጣቱም አንድ ነገር ነው። ፈጣሪ ሙከራችሁን ሁሉ ይባርከው፣ ስራችሁን ሁሉ ያበልጽገው፣ ሐሳባችሁን ሁሉ ያሳካው። ያለማችሁት ደርሶ ያቀዳችሁት ተፈጽሞ ለመደሰት ያብቃችሁ እያልን የዛሬን በዚህ እናብቃ። ቻናላችንን ሰብስክራይብ እያደረጋችሁ አብሮነታችሁን አሳዩን።